እሺ አሁን አንተ ማን ነህ? እኔ እኔ የእናት ወንድም ነኝ። አዎ ማለት የማዘር ወንድም ነው። አዎ አዎ ማለት አጎቴ ነው። አዎ አጎት ግን አጎቴ ነኝ። ዱሮ ማለት ነው። እኔ ከአገር ቤት ነው የምትኖረው። እንደዛ ነው? አዎ እንደዛ ነው። ዱሮ ከእናት ጋር ነበር እዛው ማለት ነው። አሁን እዛው ማለት ነው፣ አገር ቤት ማለት ነው። ከዛ እናቱ ወደ እዚህ ጋር ከተማ መጣሽ? አዎ እኔማ ከተማ ነው የሚኖረው። አዎ እንደዛ ነው። እንደዛ ነው። አንተ እኔ የሚያጣክም እንደዛ ነው? አዎ አዎ እንደዛ ማለት። አንተ አጎቴ ነህ? አዎ እኔ አጎት ነኝ። ደስ ይላል፣ ደስ ይላል። አዎ እና አገር ቤት እንዴት ነው? አገር ጎበዝ ነው፣ ጎበዝ ነው። አዎ ጎበዝ ነው። ምንም የሚደብርም የለም፣ ጎበዝ ነው። በቃ ሁሉ ነገር ጎበዝ ናቸው። በጣም ጎበዝ ነው። በጣም በጣም ጎበዝ። እቃ አለ፣ እቃ ጎበዝ ናቸው። ከብስ ምናምን ከብስ። አረ ደስ ይላል። አረ ጓይ ጓይም ደስ ይላል። ጓም ደስ ይላል አለው። በጣም እሺ። መጣው አጎቴ። እሺ እሺ። ጠብቀኝ ጠብቅ ጠብቅ። መጣው። እሺ። ዋው አጎቴ መጣ። አጎቴ። አቤት። አጎቴ እንካ ብላ። ምንግብ ምንግብ ብላ። አረ አረ እኔ ምንግብ አይፈልግም። ምን ነው እውነቴን? እኔ በልቻለሁ። አረ ላሽ። ምን ነው አጎቴ ብላ እንጂ። አረ ላሽ። እኔ ምሳ ብላ። እኔ ቅድም ምንግብ በላኩ። ቅድም ነው። አሁን አሁን ነው። ለምንድን ነው አይበላ? እንትናውስ ምን እንትን አለ? አዎ የሆነ ምንግብ ቅድም ዶሮ በልቻለሁ መንገድ ላይ ማለት የሆነ ሱ። እሺ በቃ ምንግብ አልበላም ማለት ነው። እስኪ አንዴ ምን ነው ምን ነው? ቻው አለኝ። ቻው የለም መሰለኝ። የምን ጨው ነው አልገባኝ። ቅድም በልቻለሁ አላልኩም እንዴ? እና የምን ጨው ነው? አይ እኔ በልጫለሁ። ግን ምን ትንሽ ሊጠቀመው እኔ እኮ ምንድን ብዙ ጨው እኮ ነው። እኔ እንደዛ ነው የሚወደድ። እንደዛ ነው እኔ አገኝ ፎቶ አልገባኝ። ምንድን ነው የምታወራ አንተ? አይ ይሄ አጎቴ ቆይ፣ ምንድን ነው እስኪ? ላጅ አድርገው። ላጅ አድርገው። ቅድም ተገፈሬ ልጅ ላጅ አድርገው አውቃለሁ ግን ቅድም ተገፋል አልኩም እንዴ? አዎ ግን እኔ እቺ ቻው ያለ ምንግብ ነው እኔ የሚፈልገው። እንደዛ እኮ ነው አንተ ጠይቀ ነበር ነው ማለት አንተ ማለት ነው። አንተ አጎቴ ወዳም ነው አንተ ዝም በል ውራ ታበዛ። አንተ ምን አባከቱ ነው? አስቀምጥ ምንግብ አስቀምጠው። እኔ መብስ አይደለም። እኔ ካልበላ ወይ ከበላ እኔ መብስ አይደለም። ምንድን ነው ሰጠኝ አይደለም። አሁን መብት ነው ማለት ነው። አዋ አትበላ አንተ። ምን አይነት አጎቴ? ቆይ ማዘር ልደውልስ? አንተ ሲሰር ናና አንተ